ሰላም ጃኪ ነኝ። ዛሬ ደግሞ በሌላ አዲስ ቪዲዮ ተገናኝተናል። ዛሬ ይዤላችሁ የመጣሁት ቪዲዮ አይፎን 6 ፕላስ እንዴት አድርገን እስክሪኑን እንደምንቀይረው ይሆናል የማሳያችሁ። ስቴፕ ባይ ስቴፕ ጋይዶቹን አሳያችኋለሁ። በቅደም ተከተል እንዴት አድርገን ምኑን ከምኑ እየፈታን እንዴት አድርገን እንቀይረዋለን። ይህ ቪዲዮ ለማንኛውም ሰው በቀላሉ እንዴት አድርጎ መቀየር እንደሚችል የሚያሳይ ቪዲዮ ነው ማለት ነው። ስለዚህ ዛሬ የምናደርገው የአይፎን 6 ፕላስ ስክሪንን ከመጀመሪያው ጀምረን ከፍተን እንዴት አድርገን እንደምንቀይረው የማሳያችሁ ይሆናል ማለት ነው። ስለዚህ በጣም ቀላል ነው፣ ተከታተሉኝ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጉን አትርሱ። ሁል ጊዜ በየሳምንቱ የምንለቃቸውን አዳዲስ ቪዲዮዎች ይደርሶታል። ላይክ፣ ሼር፣ ሰብስክራይብ ማድረጉን አትርሱ። ስለምትከታተሉን እናመሰግናለን። በሚቀጥለው ሳምንት በሌላ ደግሞ ቪዲዮ ይዤላችሁ ቀርባለሁ። ቴንኪዩ፣ ተከታተሉኝ። ሰላም፣ በድጋሚ ጃኪ ነኝ። እንደነገርኳችሁ በመግቢያዬ ላይ ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ አይፎን 6 ፕላስ ስክሪኑ ሲሰበርብን እንዴት አድርገን እንደምንቀይር የማሳያችሁ ይሆናል። ብዙ ጊዜ ስክሪናችንን ለመቀየር የሚያስፈልገን ነገር ቢኖር አንደኛው ሙሉ ሴት የሆነ መፍቻ ቢኖረን ይመረጣል። ይህ መፍቻ ካለን በማንኛውም ሰዓት ማንኛውንም አይነት ስክሪን በቀላል ዘዴ መቀየር እና ራሳችን ለጀማሪ የሚሆን ለሞባይል ጠጋኝ የሚረዳ ነው። በቪዲዮ ላይ በቅደም ተከተል እንዴት አድርገን እንደምንሰራ ይዤላችሁ ስለቀረብኩኝ በጣም ቀላል ነው። አብረን እናረጋለን ማለት ነው። አብረን የሞባይላችንን ስክሪን እንቀይራለን። እንግዲህ በመግቢያ ላይ እንደነገርኳችሁ ይህ ሞባይል 6 ፕላስ አይፎን ሲሆን ከታቹ ላይ ሁለት ስክሮዎች አሉ። እነሱን ስክሮዎች በመፍታት እንጀምራለን ማለት ነው። ላይክ፣ ሼር፣ ሰብስክራይብ ማድረጉን አትርሱ። እንደምትመለከቱት ስክሮቹ በጣም ትናንሽ ስለሆኑ በጣም በጥንቃቄ እንፈታቸዋለን። የአይፎን 6 ፕላስ ወይም ደግሞ ብዙዎቹ አይፎኖች ያላቸው ሁለት ስክሩ ብቻ ነው ያላቸው። ሁለት አይነት ብሎኖች ብቻ ነው ያላቸው። ሌላ ምንም አይነት ስክሩ ስለሌላቸው እነሱን ከፈታን በኋላ በፕላስቲክ ወይም በካርድ ቀስ ብለን ከፍተን በሞባይሉና በስክሪኑና በቦዲው መካከል ቀስ ብለን በመክፈት የምንከፍተው ይሆናል። ሌላ ምንም አይነት ብሎን ስለሌለው ጥንቃቄ እዚህ ጋር ያስፈልገናል። ፕላስቲክ ማናቸውንም ነገሮችን እንጠቀም እንችላለን። የሞባይል ካርድም ሊሆን ይችላል። ወደ ውስጥ ገብቶ ስክሪኑን የማይጎዱ ነገሮችን መጠቀም እንችላለን። በጣም ጥንቃቄ ይፈልጋል። አንድ ጊዜ ወደ ውስጥ ከገባላችሁ ቀስ በቀስ ሁለት ሞባይል ካርድ ወይም ደግሞ እነዚህ የምትመለከቷቸውን የሞባይል መክፈቻ ፕላስቲክ የሆኑ ነገሮች ስክሪኑን የማይጎዳብን ነገር መጠቀም እንችላለን ማለት ነው። እንደምትመለከቱት ቀስ በቀስ እያዟዟርኩኝ ሎከር ናቸው እነዚህ ፕላስቲኮቹ ራሳቸው የሚዘጉ ናቸው። ቀስ እያልኩ እከፍታቸዋለሁ ማለት ነው። ጥንቃቄ የሚፈልገው ፓርት የአይፎን ስክሪንን ስንቀይር ከከፈትነው በኋላ ነው እንጂ አሁን እየከፈትነው እያለ ብዙ ጊዜ ምንም አይነት ችግር የለውም። ዙሪያውን ብቻ ቀስ እያለን በምናዞርበት ጊዜ ፕላስቲኩን ብላ የምትከፈት ድምፅ እንሰማለን ማለት ነው። ስለዚህ ምንም የሚያስቸግረን የለም። ከተከፈተ በኋላ ግን የስክሪኑ ከቦርዱ ጋር የሚገናኝባቸው ገመዶች ከላይ በኩል ስላሉ በጣም በጥንቃቄ ልንከፍተው ይገባል። ለምን? ስክሪን ገመዶቹ ከተቆረጡ በኋላ ላይ ያስቸግረናል ማለት ነው። ስለዚህ እንደምትመለከቱት በጥንቃቄ ከከፈትነው በኋላ ከአንደኛው ከታች ከቻርጅ ማድረጊያው ምንም አይነት ገመድ የለውም። ከላዩ ግን 6 ፕላስ ገመዱ ሁሉም ገመዶች ከላይ ስለሆኑ የሚመጡት ከላይ ጥንቃቄ አድርገን በእጃችን እንይዘዋለን ማለት ነው። በመቀጠል የስክሪኑ ገመዶች የተሸፈኑበትን ብረት ዙሪያውን ብሎኖቹን በስክሩ እንከፍታለን ማለት ነው። 5 ብሎኖች አሉ። እነሱን በጥንቃቄ እንከፍታቸዋለን። ሁሉንም ብሎኖች በጥንቃቄ ከከፈተን በኋላ የስክሪኑ የተቀመጠበትን ማዘርቦርድ እናገኛለን፣ ወይም ደግሞ ዋናው ሎጂክ ቦርድ የምንለውን እናገኛለን። እሱንም በምንከፍትበት ጊዜ በጣም በጥንቃቄ ይሆናል። ስለዚህ መጀመሪያ የምናደርገው ስክሮቹን ከፈታን በኋላ የተሸፈነበትን ብረት ቀስ ብለን እናነሳዋለን። ላይክ፣ ሼር፣ ሰብስክራይብ ማድረጉን አትርሱ። እሺ፣ ብሎኖችን ፈተን ጨርሰናል።
እንግዲህ እንደምታዩት ይህንን ብረት ነው ቅድም እንደነገርኳችሁ የምናነሳው። በቀላሉ ይነሳል ብሎኖችን ካነሳ ነው በኋላ። በመቀጠል እስክሪኑ ከነገርኳችሁ ከማዘር ቦርድ ወይም ከሎጂክ ቦርዱ ጋር የተያያዘበትን ኮኔክተሮች በጣም በጥንቃቄ ወይ መርፌ ወይም ደግሞ እንዲያስኩት ቢላ ነገር በመጠቀም ቀስ ብላችሁ መክፈት አለባችሁ። ይህንን በምታደርጉበት ጊዜ ጥንቃቄ ያስፈልገዋል። 3-4 ኮኔክተሮች አሉ። ቀስ ብለን እንከፍታቸዋለን። እነሱን ከከፈትናቸው ማዘር ቦርዱና እስክሪኑ ከፈት ነው ማለት ነው። ስለዚህ በቀላሉ ሁለተኛውን እስክሪን አምጥተን መልሰን መግጠም ነው ማለት ነው። ስለዚህ ብዙ የሚከብድ ነገር የለውም። እንደምትከታተሉት በቪዲዮ ላይ ማናቸውም ሰዎች ቀስ እያሉ ቪዲዮውን በመከተል መቀየር ያስችለናል ማለት ነው። ብሎኖቹ እዚች ጋር ብቻ ነው ያሉ። ሌላ ስንከፍተው የነበረው ከቻርጀሩ በታች ላይ ያሉ 2 ብሎኖች ብቻ ናቸው ማለት ነው። ስለዚህ እንግዲህ ሌላ ጊዜ ሞባይላችሁን እስክሪን ለመቀየር እንደዚህ ይሆናል። የሚቀጥለውን ስቴፕ በሌላ ቪዲዮ ይዤላችሁ ቀርባለሁ። እንዴት አድርገን ነው ከድሮ ስክሪኑ ላይ ያሉትን ኮምፖነንቶች ወደዛኛው ለምሳሌ የአሻራ መክፈቻውን ሊሆን ይችላል፣ ስፒከሮቹን፣ እነዚህን እንዴት አድርገን ነው ወደ ሌላኛው ሞባይል የምንቀይራቸው የሚለውን በሌላ ቪዲዮ ይዤላችሁ ቀርባለሁ። ስለተከታተላችሁኝ አመሰግናለሁ። አስተያየታችሁን ጻፉልኝ። በሌላ ቪዲዮ እስክንገናኝ ባባይ። አመሰግናለሁ።